my account here. Here is my paper. Congratulations, Abdul Karim. Within surround. I got this paper. Can you see it? ይሄን ማየት ትችላላችሁ። ይሄን ፔፐር ነው ዛሬ ያገኘሁት ማለት ነው ከአድሰንስ። ይሄን ፔፐር የክፍያ ፔፐር ነው። ይሄ መጥቶልኛል ማለት ነው። ሁላችሁም ይሄን ማግኘት ትችላላችሁ። ይሄን ቪዲዮ ከተከታተላችሁ ፎር ሹር ማታገኙበት ምንም ሚስ የለም። ዛሬ በጣም ነው ደስ ያለኝ ስለሆነት ብታዩትም ችግር የለውም። ኦልሞስት ለአንድ ጊዜ ጥቅም ስለሆነ የሚላከው ችግር የለውም። ብቻ መጥቶልኛል። Hey, go. Oh. Oh no. What about this one? All right. No. What about this one? Oh. ሰላም ውድ ሊንክ አፕ ሀበሻ ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ። አብደል ከሪም ነኝ ከlinkuphabasha.com። መጀመሪያው ቪዲዮ ላይ እንዳያችሁት ዛሬ ደስ ብሎኛል። ስለሆነት በጣም ነው ደስ ያለኝ። እሱ ደግሞ ያው ዛሬ የጉግል አድሰንስ ቨርቲፊኬሽን ፒን ነምበሬን አግኝቼ ክፍያ ሜተድ ሞልቻለሁ ማለት ነው። ባለፈው ቪዲዮ ላይ የክፍያ ሜተድ እንዴት እንደምንሞላ አስገብቼላችሁ ነበር፣ አሳይቻችሁ ነበር። ከዛ በፊት ደግሞ ብር አድሰንስ ላይ እንዴት መስራት እንደምንችልም አሳይቻችሁ ነበር፣ እሱን ከማስታወስ ከቻላችሁ። ስለዚህ በሱ መሰረት እኔም ዛሬ ብሩን ተሳክቶልኝ ይሄው ፔፐሬን አግኝቻለሁ ማለት ነው። ይሄ የአድሰንስ ፔፐር ማረጋገጫ ቁጥር ከተመለከታችሁት ዳት ፎከስ ይሄ ያኔ ነው ማለት ነው። በዚህ አድራሻ መሰረት መጥቶልኛል ማለት ነው። ተቀብያለሁኝ። እንዴት እንደተቀበልኩኝ ምናምን እንዴት እንደከፈትኩት ላሳያችሁና እንዴት አሞላሉ እንዴት እንደሆነም አሳያችኋለሁ ማለት ነው። እዚሁ ጠብቁኝ። ሰላም ጓደኞቼ እንዴት ናችሁ? ዛሬ ፖስታ ቤት ነው ያለሁት። ፖስታ ቤት ያው ፔፐርን ለመቀበል ነው። የአድሰንስ ፔፐር መጥቶልኛል። እሱን ለመቀበል ነው ላሳያችሁ። Hey guys, here's my account here. Here is my paper. Congratulations, Abdul Karim. Here is your paper. I just get this paper within surround. Yeah, I got my paper here. በ10 ቀን ውስጥ ነው የደረሰልኝ። 10 ቀን በማይሞላ ጊዜ ውስጥ ነው የደረሰልኝ። actually I'll tell you how to ask that እንዴት መጠየቅ እንዳለባችሁ እነግራችኋለሁ። ፔፐሬ ደርሶልኛል ማለት ነው። እንደምትመለከቱት እዚህ ጋር አሁን የአድሰንስ ነው። ይሄንን አከፋፈቱና ቨርቲፋይ እንዴት መደረግ እንዳለበት አሳያችኋለሁ ማለት ነው። ይሄው አድሰንስ ነው እንደምትመለከቱት በኔ ነው የመጣልኝ። አድራሻዬም አለ፣ ኤቭሪቲንግ እዚህ ጋር አለ። ስለዚህ መከፈት ያለበት ነገር አለ። እነዚህ ነው በዚህ ጋር ነው የምንከፍታቸው። መጀመሪያ ይሄንን መጀመሪያ ውስጥ ነው። here you go. This is gonna be my verification code. ይሄ ነው የኔ verification code። ያው ብታውቱም ችግር የለውም ምክንያቱም አንድ ጊዜ ብቻ ነው የሚጠቅመው። ይሄ እንግዲህ የኔ verification code ነው ማለት ነው። alright welcome back ብያለሁ ሁላችሁንም። እንዳያችሁት ነው መጀመሪያ ፖስታ ቤት ሄድኩት። እንዴት እንደሆነ ልንገራችሁ። ያው የጠየቅኩት ኦገስት 5 ነበረ this month ማለት ነው። ኦገስት 5 ላይ ጠይቄ ነው በኦገስት 11 ላይ አካባቢ የመጣልኝ። actually almost 10 ቀን ነው ማለት ነው። በ10 ቀን ውስጥ ነው የደረሰልኝ። it might take እስከ 1 ወር ድረስ ይጠብቁ ነበር የተባልነው። እስከ 1 ወር ድረስ ነበር
እንደርሳ የሚባለው አብዛኞቹ ዩቲዩበሮችን ሳናገራቸው በአንድ ወር ጊዜ ውስጥ ወይ በ29 ቀን ውስጥ ነው የሚመጣልህ ነበር ያሉኝ unfortunately ግን በ10 ቀን ውስጥ 10 ቀን almost አላውቅም ከዛ በፊትም ስላልሄድኩ ይሆናል በ10 ቀን ውስጥ ነው የደረሰልኝ ለኔ ማለት ነው I was really surprised የሄድኩት ደግሞ ይሄን ፔፐር ይመጣልኛል ይሄን ሲመጣ ደውሉልኝ ለማለት ነበረ unfortunately ቦክሴን ስከፍተው እንዳያችሁት ቁጭ ብሎ ነው ያገኘሁት ማለት ነው alright guys ስለዚህ ይሄን ፔፐር ምንድነው ጥቅሙ ምትሉ ካላችሁ ሌጋል ለመሆናችን ከ18 ዓመት በላይ ለመሆናችን ፕላስ ደግሞ የአድሬሳችን ሪል ሌጋል ለመሆናችን ማረጋገጫ personal identification number ይባላል ወይም ፒን ብለን በመንጠራው ቋንቋ personal identification ነው ማለት ነው ምንድነው ይሄ አንድ ጊዜ ከተሰጠን በኋላ ክፍያ የማይጀመርበት ምንም ሚንስ የለም ማለት ነው ስለዚህ በዚህ መሰረት ይሄንን ቨርቲፊኬሽን ኮድ አግኝቻለሁ ያገኘሁት ደግሞ ከዚህ በፊት ላይ እንዳሳየኋችሁ ይሄንን ካላያችሁት ቪዲዮም እንዴት አድርጋችሁ በራሳችሁ መንገድ 1000 ሰብስክራይበር እና 4000 ዋች አወር ሳይሞላላችሁ እንዴት አድርጋችሁ መጠቀም ገንዘብ መስራት እንደምትችሉ ከዚህ በፊት ቪዲዮ ላይቄ ነበር እሱን ገብታችሁ ቼክ በማድረግ ማግኘት ትችላላችሁ እኔም ኮምፕሊትሊ በሱ ነው መስራት የጀመርኩት ማለት ነው ስለዚህ አንድ ጊዜ ይሄ ፔፐር ከመጣልን በኋላ so what's next ምንድነው ያ በጉግል አድሰንስ ፔመንት ታይም ላይ መሰረት ሁሉ ጊዜ በአንድ ወይም የፐብሊሸር ከሆናችሁ የአድሰንስ ፐብሊሸር ከሆናችሁ ወይ ሚንስ ነን ሆስትድ የሆነ አካውንት ካላችሁ ሁሉ ጊዜ በ31 የባላንሳችሁ ይቀመጥና በ21 ይወጣላችኋል ማለት ነው that means ኦገስት ጁን የሰራችሁትን ጁላይ ላይ ነው የምትወስዱት ማለት ነው ለምሳሌ መስከረም ሰርታችሁ የመስከረም ሙሉ ነው የሰራችሁት ጥቅምት 21 ላይ ነው የምትወስዱት ወይም ጥቅምት ላይ ነው የምትወስዱት ማለት ነው በእነሱ አቆጣጠር ማለት ነው ስለዚህ አሁን ፔመንት በ21 ተጠብቃለሁ ማለት ነው I hope ይሄ ቪዲዮ በጣም እንደምትወዱት ተስፋ አደርጋለሁ ይሄንን ቨርቲፊኬሽን የምታገኙት ልክ 1000 ሰብስክራይበር እና 4000 ዋች አወር ወይም በዌብሳይታችሁ ላይ አፕሩቭድ የሆነ ዌብሳይት ኑሯችሁ በሱ አድሰንስ ፐብሊሸር ከሆናችሁ ነው እኔ ግን I think ማጋና አይሆንብኝ ከዚህ በፊት አላውቅም 1000 ሰብስክራይበር ሳይሞላ 4000 ዋች አወር ሳይሞላ እንደዚሁም ደግሞ ዌብሳይት አፕሩቭ ሳላስደርግ ያገኘ ብቸኛው ሰው ነው ብል ማንም የሚቃወመኝ የለም I think እስካሁን ካለ ከዚህ በፊት ያገኘ መምጣት ይችላል ካገኘም በጣም ጥሩ ነው እኔው ግን እስካሁን በማቀው ማንንም ያገኘ የለም እኔ መጀመሪያው ነው ብዬ አምናለሁ ስለዚህ እናንተ በዚህ መሰረት ማግኘት ትችላላችሁ ጊዜው አረፈደም በወር ዩቲዩበሮች ከሚሰሩት በላይ መስራት ትችላላችሁ ፎር ሹር መነግራችሁ ነገር ባለፈውም ቪዲዮ ላይ ያነግራችኋለሁ ለምን የኢትዮጵያ ዩቲዩበሮች ብዙ እንደማያገኙ ስለዚህ በዛ ያንን ፕሩቭ አድርጋችሁ እናንተ ደግሞ ራሳችሁ ሰርች ያደረጋችሁ ይሄንን ነገር አግኝታችሁ የራሳችሁን ስራ የምትፈጥሩበት ሚንስ ታገኛላችሁ ማለት ነው I hope ይሄን ቪዲዮ ከወደዳችሁት ሰብስክራይብ ላይክ ኤንድ ሼር በማድረግ የሊንክ አፕ አበሻ ጋርነታችሁን አሳዩን እስከዛው ግን አንዴ ፎቶ እንነሳ alright guys let's go alright that's it thanks so much